Ciao a tutti, sono Nardos, adesso mi ricordo abbiamo subscribe. ገና ከአምስት አመት በኋላ አድርሳለሁ ልጆችሽን ጥለሽ ትዳር ጥለሽ አፖስት አድርጎኛል እና ያኔ ተስፋ ቆርጬ ነበር አይ በጣም ያስፈራ ነበር ባልተነሳ ሁላ በያለው ነው መሃል ላይ እንደውም ስንደርስ እውነት ማንኛውም ብሄር ኢትዮጵያ ውስጥ ያለ ማንኛውም አካባቢ እንዲራብ አልፈልግም በጣም ትልልቅ ተከታይ ያላቸው ሆነው ግን እንደዚህ አይነት ለበጎ ስራ ላይ የማያውሉት ባለቤቴ በጣም በቃ ቃላት የለኝም እንዴት እንደማመሰግነው ሰላም ሰላም ስትሆን ደስታዬ ይበልጣል በዛ ላይ የትዳር አጋርሽ ደግሞ በዜግነት ጣሊያናዊ ነው እና ወደ አፋርም ስንሄድ አስታውሳለሁ አንድ እህቴ ወጣ ነበረ ታፍ ጊዜ ሰጡኝ ማለት በኢትዮጵያዊነቴ ላይ የሚመጣብኝ ነገር ነበረ ሊሆን አይችልም እንዴት ቆርጠው አረ ምንድነው ነገሩ እንውጣ እንዴ ምን ጨርሳላችሁ እዚሁ አደር ነው እዚ እኮ ብንጋ ብዛት ሲያ ነበር በማስተር ሼፉ በሚቀጥለው አይቀርም አሁን መንገደኞች ነን በጣም ሩቅ ቦታ ነው የምንሄደው የት ነው የምንሄደው ማማየ ናዝሬት አደለ ናዝሬት ልንሄድ ነው ናርዴ ልናገኛት ነው ናርዴ ናዝሬት እንግዲህ ጋብዛናለች እሷ ጋር እንሄድና እሷ ጋር ያለንን ቆይታ ደግሞ እናሳያችኋለን ማለት ነው ናርዲዬ እየመጣን ነው ጠብቁን እስቲ ውበት ሲለካ አነጋጋሪ ነው ጫማው አነጋጋሪ ነው ከመስቀያው ነው ወይስ እንድን ነው ከባልየው መሰለኝ ከባልየው አምሮብሻል ዛሬ አምሮባታል ልጅ አምሮባታል ምን አረ ይበቃታል ምን ያስፈልጋታል አዎ እውነት ለማንኛውም አምሮባችኋል መልካም ጊዜ ሁላችሁ እንወዳችኋለን ዛሬ ልናገኛት ነው ቤተሰቡን ልናገኝ ነው ልንሄድ ነው እዛ ሆና እዛ ያለውን ነገር ደግሞ እናሳያችኋለን አሁን ስለረፈደብን እንውጣ ባባ ምንድን ነው ላይ ተያዘው ግን ያልገባኝ ነገር ደርሶ መርስ ለመሄድ እኔ በጣም ያበሻ ነገር በጣም የሚገርመኝ ታሪክ ይሁት በቃ ብዙ ኮተት ብዛቱ ዳዲ ሁሉ ይዟል በነገራችን እኔ አስተብዬ ነው ምንም ሁለት ሴት ኮሚቴ ሁለት ዳን ተመርቼ ነው እናንተ ጋር ነው ግን ቤተሰቦች ብዙ ዳዳማ ናርዲያክስ ቲቪ ደርሰናል እንግዲህ ደብታው ተቅለጥለናል ናዝሬት በጣም ትሞቃለች ሞቀሻለ በጣም ሞቀሻል በነፃ ስቲም እና ሳውና መግባት ከፈለጋችሁ አግኝተናል ሰላም ብለናል እያ ሲሆነ ሰላም ብለናል አለን አለን ሰላም ሰላም ይልቅ ውይ እናቴ ድርድር በደሌ
በነገራችሁ ላይ ማስተር ሴን ያስኩት ልጅ ማሳደግ ነው። እንደምታዩት ልጆች ይጋቡኛል። አይ ሳሳቃሉ፣ ያስጨፍራሉ፣ ፈረስ ይጋልባሉ፣ ይጋልባሉ፣ ይጋልባሉ። ስምህን ነገራቸው። ጂኖ ማዞላ እባላለሁ በላቸው። ጂኖ ማዞላ አባቴ ምንድን ነው ችግር ቢስማት እንዴ? አረ ሪስክ ነው እንዴ? በጣም ጠንካራ ነው። አይደለም ስለሆነ የሆነ ሳይፈንጠር ይችላል። እሺ ጂ ሳይገባ ከፈለግሽ እሺ፣ ቁጭ በይ፣ ቁጭ አስደርጊ። እንደበደበሽ ወይኔ ወይኔ ልጅ አባቢኮም ያለኝ ካሜራማን ይለ ዛሬ ይቅርታ አድርጉልኝ። አዲስ አበባ ስቲም እና ሳውና የተደረባችሁ ሰዎች ወደ ናዝሬት ቀጥታ ወደ አዳማ እንድትመጡ ላይቭ ነው። በጣም ሞቃል። እኔ ቤት መጥተው ማለት ነው። እኔ ቤት መጥተው ራሴን ካሜራማን እነሱን ኢንተርቪው ላደርጋቸው ነው የሄድኩት ወይስ እኔ ነው? ስሙልኝ ተመልካቾቻችን። አይ እኔ ግን የገረመኝ ማለት ነው እኛ ፎቶ ልንነሳ ነው ወደ ባለቤቴ የሄድኩበት ሰዓት ሁሉ ና ከጎን ምናምን ነበር የምትለኝ። ሂድ ተባልኩ ቅድም አዝኛለች። እችን ብድር ቤት ያመላልሰን። አሜን በይ። ኬኩን ያልጋገርኩትም በጣም ለየት ያለ ግብዣ ተደርጎልኛል። ምግቡን በጣም ለየት ያለ ነው። አሁን ኬክ ነው ብላ ጓጉቻለሁ። ሰብስክራይብ አድርጓችሁ አበባ ይዘው ሊሄዱ ነው።
ሰምታችኋል ናርዲ ሰብስክራይብ አድርጉ ያለሽ ነው ፈላጊን ፋሚሊ ሰምታችኋል ለማንኛውም ደስሎሻል ደስ አለኝ በጣም ደስ ማዘር ቅድም አስጨነቁን እኮ ብሉ ብሉ እያሉ ያው በጣም የነሳለ እኮ ፌንት ልሰራ ነው ክርስትና ወንድ ልጅ ወልዳችሁ መጥቼ ልካችሁ ለማየት ያው አሜን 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 አዲስ አበባ ሲመጡ መቼም እንዳይረሱ ካሜራማናችን ወደ መቀረጽ ፕሮግራም ገብቷል አሁን አንተም ወደ ስራ ገብታል አመሰግናለሁ ዛሬ ፍቅርሽ ጨምሮብሻል ለኔ ያስታውቃል ሂድልኝ ውጣልኝ እያልሽ ነው ያለሽው መነጋገር አለብን እዚህ ጉዳይ ላይ በቆመቴ ምክንያት አለፍታይ ብላችኋለሁ አላወቁኝም ሰው ጋላወቀኝ የከለለችኝ እኔ ነበር ግን ደብረብርሃን ያው በአንድ ቀን 3 ካምፕ ማድረስ ቢከብድ ጥሩ ነገሮችን ሰርተናል ብያስባለሁ በአንድ ቀን 3 ካምፕ የሆነው እንዳይፈው ሆነ ጧት ገብተን ነው ብዙ ነገሮችን ያረግነው ድርጅቱ ቀድሞ ገብተን የተወሰነ ነገሮችን አስተካክለን እንመጣ ግን ይከብድ ነበር እግዚአብሔር ይመስገን ተወተነዋል በተለይ አንቺ ደግሞ ረጅም ፍላይት አድርገሽ ነው የመጣሽው አይደል አዎ መንገዶቹ ቢከብዱ እዛ ካሉ ሰዎች አንጻር ሳይሆን እኔ በፕሌን የመጣሁት ምንም አይደል እዛ ያሉት የሚኖሩበትን አይተሻል 200 300 ሰው አይደለም 3000 4000 ሰው ነው በዛ ካምፕ የሚኖረው አንድ ካምፕ አንድ ካምፕ ሆኖ ያለውን ነገር ስለያየሁ የኔ ምንም አይደል የነሱ ጉዳት በጣም ከነላ በጣም ነው እንግዲህ እና ቢዩነት ምናመሰግን ይሄን ነገር ያደረክ ስለሆነ በእሰምሽም ልጆችሽን ጥለሽ ትዳር ጥለሽ ነው እዚህ የምትመጪው ለኛ ብለሽና ወገኖችሽን ለመርዳት ብለሽ አጋጣሚ ምስጋና ልገልጽልሽ ፈልጋለሁ በጣም ነው የምናመሰግነው በፍሬንዳጂ ፋሚሊ ቤተሰብ ስም ከዚህ ቀደም በ ተለቀቀው ቪዲዮ በጣም በጣም ብዙ ቤተሰቦች በጣም ያመሰገኑሽ ነበር አገራን ወዳድ ቅን ጎበዝ ሴት ያሉሽ ነበርና በዚህ አጋጣሚ ልገልጽልሽ ብዬ ነው ውይ አመሰግናለሁ ፍሬንዳጊ ቤተሰቦች ያው ሁላችንም ግዴታችን ነው ለሀገራችን ለልጆቻችን የምናደርገው ነገር ግዴታ ነው ቤተሰብ እኔ ደስተኛ ሆኜ ስኖር ሀገሬም ሰላም ስትሆን ደስታዬ ይበልጣል ውበትሽ ደስታሽ ቤት ሰላም ይበዛልና ያየናቸው ሰዎች ደግሞ መረቃታቸው የነበረው ፕሮግራም በጣም ብዙ ነገሮችን መንቀየረበት ነው አሁንም አይደርሰን መጣን እንጂ ብዙ ነገሮች ያስፈልጋሉ ንጽህና መጠበቅም ብዙ ያስፈልጋል ምግብ ብዙ ያስፈልጋል ትምህርት ቤት ደፍተር ጠይቆናል እንዳጋጣሚ ሆኖ ደግሞ ታስታውሽ ከሆነ አንድ ጻልጅ ህክምና ኦፕሬሽን የሚያስፈልገውም አለ ዛገኘነው ብዙ ነገሮችን አሁን ቁጭ ስንል ምናስባቸው ብዙ ነገሮችን ጽፈን የመጣ ነው ወደፊት መስራት አለብን አንቺ ከዚህ በፊት ከናፍቃ ጋር በጣም ፍርዬ ብዙ ነገሮችን ሰርተሻል ደስተሻል አሁን ደግሞ የተለያዩ ቻሌንጆችን እያረግሻል አውቃለሁ እየሰራሽ ያለሽው ሌሎች ደግሞ ሄዶ ብለውት ቦታውን ብለውት ብንተካካ አሪፍ ነው እርዳታ ላይ ሁሌ ተመሳሳይ ሰዎች ከምንመላለስ ሌሎቹን ተከታዮቻችንን ተጠቅመ አንድ ሳምንት ቻሌንጅ ብናደርግ ብዙ ነገር እንቀይራለን ብዬ አስባለሁ እውነት ነው እውነት ነው ሌላው ደግሞ አሁን እንደው ኮሜንት ላይ ከተነሱ ነገሮች ተፈናቃይ ያለው ደብረ ብርሃን ብቻ አይደለም ሌላው ጋር መታችሁ ብታውልን ምናምን ብለዋልና ናርዲ በጣም ከዚህ በፊት በጣም ብዙ ቦታ ሄዳለች እኔ እንኳን ደብረ ብርሃን ብቻ ነው የሄድኩት በአሁኑ ሰዓት በርግጥ የትም ሀገር መሄድ አይቻልም በአብዛኛው ሀገር ዝግ ናቸውና በዛ ምክንያትም ልንሄድ አንችልም እሱን ያዘን እንጂ ሁሉም ጋር ብንደርስ በጣም ደስተኞች ነን ናርዲ ግን ከአሁን በፊት ሌላም ቦታ ሄዳ ነበርና ስለነሱ ደግሞ አንዳንድ ነገር
ከዛ ደግሞ እንደ አጋጣሚ ሆስፒታል ነበርኩኝና እንዳታው ዘገየ
ገባለው ባልኩት ቀን ማስገባ ታቃተኝ እንደዛው ደግሞ ሶሻል ሚዲያ ላይ ደግሞ ማለት ሁሉንም ነገርሽን ሚዲያ ላይ አታውጪ አንዳንዴ በብዛት እንደውም ሳቅና ደስታሽን ታውጪውና ህመምሽን ራስሽ ቤትሽ ውስጥ ታስተምሚያለሽና ሆስፒታል ነበርኩ እኔ ማድረስ አልቻልኩ ቲክታክ ላይ ግን ሳንቲሙ እንደተወሰደ ተነግሮ በቃ ሆስፒታል ሆኜ ስሰማ በጣም ነበር እንትን ያልኩት ግን እግዚአብሔር የተመሰገነ ነው ገብቼ አድርሼ ተመርቄ ደስታዬን ይዤ ይኸው ከሱ በኋላ ወለቻለሁ እና እንደዚህ አይ ትያለሽ ግን እዛ ስቴጅ ማህበረሰቡን ስታይ እንትን ትያለሽ ተመልሰሽ ትጠነክሪያለሽ ምክንያቱም በአማራም ክልል በኦሮሚያም ክልል በትግራይም የተፈናቀሉትን በቻልኩት መጠን ረድቻለሁ በኩላሊት ደረጃ ደግሞ ብዙ ሰዎችን አሳክመናል ዘር ሃይማኖት ብሔር አንልም ስፔሻሊ ደግሞ አሁን አምባሳደር ያደረጉኝ የስንቅ በጎ አድራጎት ድርጅት ብዙ አካባቢዎችን ሄደን ረድተናል ዘር የለም ሃይማኖት የለም የምናደርገው የተጎዱትን ከአረብ ሀገር አስመጥቶ አሳክመን ስንቅ በጎ አድራጎት ድርጅት የተለያየ በቃ በህክምና ዙሪያ ያሉትን ይረዳል የስንቅ በጎ አድራጎት መስራችና ስራስገድ ሙሉ ጣይት ክብረት ወይ ደግሞ ሀያታ ህመር ትባላለች ጀርመን ውስጥ የምትኖራት መስራቿ ብዙ ነገሮችን ጾታዊ ጥቃት በእኔ ቁም ብላ ስለጀመረች እሷ ላይ በደረሰው እሷ ላይ በአጋጠማት የጾታዊ ጥቃት ምክንያት ነው እና የከፈተችው ድርጅቷ ማሻ መቅደላ ይገኛል እሱን ስታይ ቦታውን ስታዩ የከፈተችው ጥንካሬዋ ቆሎ ሸጣ ቡና ሸጣ ነው እና ህዝባን የምትረዳው እነሱ እንደዚህ ስታይ ምንም ማለት ማማርርበት የለም እነኝን ሳይ በቃ ራስ ይመጣል ስትሄጂ ወይ ይከፋሽ ሆናል ስትመለሽ ግን ያው አሁን ትላንት እንዳደረግነው ተደስተን ተመረቀን ህዝቡን አይተን ለሌላ ስራ አይኖራችን አዘጋጅተን እንመለሳለን እንደው ጊዜ ሳይሽ እኔ እንግዲህ ቲክታክ ላይ ነው በደንብ ማጥሽ እና በጣም ብዙ ጊዜ ሳይሽ እንደዚህ እርዳታ ስታደርሺ ልጆች አሉ እንግዲህ እስከባባዬ አራት ልጆች አሉ እግዚአብሔር ይመስገን ትዳር አለ በዛ ላይ የትዳር አጋርሽ ደግሞ በዜግነት ጣሊያናዊ ነው እና እንደው እነዚህን ነገሮች ሁሉ አቻችለሽ ለመኖር ምን ማለት ይህን ጥንካሬ እንደው ከየት ነው የተገኘው እንዴት ነው እንዴት መጣ ሌሎችስ ቲክታከሮች ወይም ዩቲዩበሮች አንዳንድ ዩቲዩበሮችም አሉ አይደል ልጆች ያላቸው እና እንደው ይሄንን ጥንካሬ እንዴት አድርገሽ እንትን ታያቸዋለሽ ትመክሪያቸዋለሽ እኔ እንዲህ ስላደረኩኝ ነው እንደዚህ ሆንኩት እንዲህ ቢደረግ ምን ነገራለሽ አዎ ማለት ያው በእርዳታ ዙሪያ ሁሌም ሰፖርት ያደርገኛል ባለቤቴ በጣም በቃ ቃላት የለኝም እንዴት እንደማመሰግነው ባለቤቴ ሰፖርት ያደርገኛል ቤተሰቦቼ እናቴ ወንድሜ ወንድሜ ከልጆቼ ጋር ነው እዛ እናቴ እጂ አባቴ በቃ ተብላላ ስድስቱም ቤተሰቦች አሉ ከጀርባ የገባሽ ቤተሰቤ ሰፖርት ያደርገኛል የቤተሰብ ድጋፍ እንፈልጋለን ያው እኛ ሴቶች ስንወልድ ብዙ ነገር እንትን እንላለን ኃላፊነት አለብን የቤቱ ትምህርት ቤት ማድረሱ ልጆች መያዛችን ልጆች ማስጠናታችን ሁሉም ነገር ኃላፊነት እኛ ላይ አለ የአባቶችም እንዳለ ሆኖ ግን እነሱ በጣም ሰፖርት ስለሚያደርጉኝ ይሄንን ነገር ማድረስ ይያለው አንደኛ እርዳታ ላይ ቦታውን ስታይ ፎቶ ሲላክልሽ ቪዲዮ ሲላክልሽ ወደ ኋላ ያስብልም እቺ 400,000 500,000 ተከታይ ኖሮኝ እነሱ ሰፖርት አድርጎኝ መርዳት አምኖ መስጠት ከቻሉ አቅሙ ሰው ከደገፈኝ እኔ ለምን አላደርስም የኔን ያህል ሄጄ ለምን የራሴን ያቅሜን አላደርግም ነው ሁሌም ባለቤቴ በጣም ልጆች መያዝ ይከብዳል በጣም እዚህ ጋርም አባቢም ታውቀዋል ይከብዳል ከውጭ ስንመጣ ግን ቃላት የለኝም የምሰራቸው ስራዎች ሁላ ከጀርባ ነው ሁሉ በጣም ነው የምናመሰግነው እንግዲህ ቤተሰቦችሽንም ባለቤትሽንም ከልብ ነው የምናመሰግነው እንግዲህ የእነሱ መኖር ስለሆነ አንቺም እዚህ ጋር እንደፈለግሽ ሆነሽ እንድትሰሪ ያደረገሽ ከእግዚአብሔር በታች እነሱ ስለሆኑ እየረዱሽ ያሉት በጣም ነው የምናመሰግነው እንግዲህ በፍሬዳ ፋሚሊ ቤተሰብ ስም እናንተንም እናመሰግናለን ሁሉም ተከታዮቻችን ምክንያቱም እነሱ አምነው ነው ገንዘቡን የሚሰጡት
አንድ ሰው ታመመ ስንባል 1000 2000 ዶላር ድጋፍ የሚያደርግ ሰው አለ። ያ እምነታቸው ነው። ሄደን ስናሳይ ስናደርስ ያለው ነገር የነሱ እምነት ስለሆነ ተከታዮቻችን ምናመጣውን ድጋፍ እጃችሁን ሳሰለችሁን አንዳንዴኮ በወሩ 3 4 እርዳታዎች ይዘን እንቀርባለንና አለመሰልቸታችሁ ራሱ በጣም እናመሰግናለን። የናንተ ድጋፍ ነው የናንተ ብርታት ነው ለወገኔ እንድቆም ያደርገኝ። ከቤተሰብ በስተጀርባ እናንተ ላይ ያላችሁት ምክንያቱም እናንተ ናችሁ እዚህ ወገናችን እንዳይራብ እንዳይጠማ አረብ ሀገር ያሉት ስፔሻሊ ብዙ ሀገር እርዳታዎች እንቀበላለን። አረብ ሀገር ግን ጽዳት ሰርታ ነው ያቺ ልጅ ሙሉ ደሙዟን ምትልካለች እና እነሱም በጣም እናመሰግናለን። አረብ ሀገር ያላችሁ እህቶቼ በመላ ዓለም ላይ ያላችሁ ተከታዮቼ በጣም አመሰግናለሁ። ስንቅ በጎ አድራጎት ድርጅትን ሰፖርት ብታደርጉ እንዳለ በጣም አመሰግናለሁ። ይሄ ደግሞ የሴቶች ሚና ብለን ነው እነ መማር ማፊ ሳራ ብዙ ናቸው ሀያት መሐመድ ኦርጋናይዝ ስታደርገው ብዙዎቻችን ነው ከተለያየ ሀገር የሰበሰበችን እና እነሱም በጣም ይመሰገናሉ። በጣም እናመሰግናለን። በስተመጨረሻ በጣም ትልቅ ፎሎወር ይዛሉ ቲክታክም ላይ ዩቲዩብ ላይ በጣም ትልቅ ተከታይ ያላቸው ሆነው ግን እንደዚህ አይነት ለበጎ ስራ ላይ የማያውሉት በጣም እንደውም ዘርና ዘርን ሃይማኖትና ሃይማኖትን እንደውም ለሚያጋጩት እንዲህ መጥፎ ነገር ለሚዘሩት ምን ታስተላልፍ ያለሽ? እስካሁን መልካም መልካም ብቻ ሲሆን ያወራ ነው እንደው ለእነሱ ሲሉ ምን ታስተላልፍ ያለሽ? መቼም በወፍ በረር ሊደርሳቸው ይችላል ይሄ እንትንና እንደው ምን ታያለሽ? ምን አለ መሰለሽ ልክ ቤት ሰላም እንደሚፈልገው ሌላውን ቤት ሰላም ይፈልጋል። ልክ እነሱ ቤታቸው ሰላም እንደሚወዱት ሌላውንም ሰላም ስጡት። ምክንያቱም ኢትዮጵያዊነታችን ሙስሊም ክርስቲያኑ አንዱ ብሔር ካንዱ ብሔር አንድ ላይ ሆኖ የኖር ስለዛ ተከታዮቻችንን ይዘን ከምናገዳድ ተከታዮቻችንን ይዘን ፍቅርን አንድነት ሰላም ማንንም እንዳይሞት ብናረግ ተከባብሮ ህዝቡ የሚፈልገውን ጥያቄ አግኝቶ ተከባብሮ የማንነት ጥያቄ ወደኋላ ባጠፉ ጥፋት እኛ ማንጠየቅበት ሆኖ ወደፊት ለአንድነቱ ሀገራችን ለማደቋ ብናደርገው ብዙ ነገር እንቀይራለን። አንዳንዴ እኮ ቲክቶክ ላይ ቻሌንጅ እናደርግና በአንድ ሰዓት ውስጥ ስንት ሚሊዮን ብር ሰብስበን ሰው ማሳከም እንችላለን። እሱ አንድነት ቢመጣ ማንም ባይሆን ማንም የትኛውም ብሔር እንዲሞት አልፈልግም። እንደሱ ባናረግ ደስ ይለኛል። ለምን ምንም አልጠቀም። የኔ ልጅ ስቃ ማየት እንደምፈልግ የሌሎቹም ልጅ ስቃ ማየት አለበት። እኛ ልጆቻችንን ይዘን ሰው ሀገር ደልቶን እየኖርን ሌሎቹን ባናገዳድል ጥሩ ነው። ከእግዚአብሔርም ዘንድ በረከታቸው ይበዛል ሰላማቸው ይበዛል ብዬ አስባለሁ። እንግዲህ እኔ ጥያቄን እዚህ ላይ አብቅቻለሁ። ከካሜራ ጀርባ ማስተሩ በጣም ምልጥ ይቃት ስለአሁን ምን መጣለ ጣሪያኛ ትችያለሽ ወይ? ሲ ና ኖ ፕሊስ እንደዚህ አይነት ነገርማ ካሜራውን እጂ እንዳልወርቅ ወንበር አለ ጣሪያኛ ትችያለሽ? ሲ ሲ በጣም ጥሩ ሲ ማለት የስ እንደማለት ነው እየገምታለሁ። ሲ ማየት አይደለም ማለት ሲ እሺ በጣሪያኛ ፍሪዳ ጊ ፋሚሊ ሰብስክራይበር ቆይ ቢስ አዎ ቻሌንጅ ይባላል ነሽ? ሲ ሲኒዮሪታ ፕሊስ ሰብስክራይቦ ቴካቦ ፍሬዳጊ ፋሚሊ ባል የሆነ ነገር ፍጠና። ቻው ቱቲ ሶኖ ናድሮስ አዲስ ሚሊ ከደብየሞ ሰብስክራይብ ፍሬዳጊ ዩቲዩብ ቻናል ፐርኬ ፋኖ ታንቲኮዛ ፐርኖ ስራ ፓየዘ ፋኖ ፓራሬ ታንቲኮዛ ቻላኖ ቤሊሲማ ባምቢና ደብየሞ ፋሬ ሰብስክራይብ ፍሬዳጊ ፋሚሊ ባቢሌ ከተማውን እየጠራችሁ ለዛርጉምን ነው ግን ይነገር ፖስት ምን እነዚህ ሼፉ እንዳታምኑት ምናምን ሊሆን ይችላል ትርጉም አይደል? ለምሳሌ ይሄ ሁሉ ሰብስክራይብ አርጉ ሊሆን አይችልም እንዴ? እንዴት ቆርጠው በኮመንት ላይ ደብያሞ ስክሪብ ያለው እን ኮመንት ከኮዛ ዩ አዴቶ ደብያሞ ስክሪብ ያለው እን ኮመንት ዞስ ኦፍ ዩ ዋቺንግ ዲስ ፕሊዝ ፕሊዝ ዞስ ኦፍ ዩ ዋቺንግ ዲስ ስፔሻሊ ማን ነበር ይቅርታ አባባሪ ጆሴፔ ጆሴፔ ፕሊዝ ዊ ኒድ ሳም ትራንስሌሽን ፎር ዲስ ኤሊዛ ቬሮኒካ ያ ቬሮኒካ እነሱ ይተርጉሙልን። እሺ እኔ ግን ቴካቮ ምንድነው ቴካቮ ማለት
አይ ቴካቦ የሆነ ጓደኛ እንደዚህ ላይ ነበር ቴካቦ ቴኬር ቴካቦ ቴካቦ ምናምን አጥኖ ኖ እሺ የሆነ ጣሊያን ጎረ ኤምባሲ ያካቢ ይሆናል ማለት ነው እንኳን ይው ይሄንን ያስተማርከ ልጅ ያየ ነው አረን ያዋረርከኝ ቴካቦ እሺ አሁን ማመስገን የምፈልግ ሰው ካለ ማመስገን የምፈልገው ቤተሰቤ ባለቤቴ ውዱ ባለቤቴ በጣም አመሰግናለሁ አሞሬ ሚዮ ግራሴ ሚለ ሚየ ፊሊ ሚየ ባምቢኒ ሚየ ፋሚሊያ ፕሪማቴ ግራሴ ሚለ ፐር ቱቶ አዳቶ ፐርሜቶ ቬንጎ ሚዮ ፓኤዜ አዩታሬ ሚዮ ፓኤዜ ሚዲኮል ግራሴ ቲያሞ ልጆቼ አረግዬ ጌችዬ እዚህ ያላችሁ እናቴ አባቴ ጓደኞቼ ሙልዬ አያት ሁላችሁ በቃ ስንታችሁን ላመስግን የወንድሜ ሚስቶች ሁላችሁ በቃ ሁሉ መላ ቤተሰብ ያምሮኝ ነው ያለውና እህቴ በጣም ወድሻለሁ አመሰግናለሁ እዚህ የመድረሴ ምክንያት እናንተ ናችሁ ተከታዮቼ በጣም አመሰግናለሁ ትንቀበቀው አድራጎት ድርጅት አምናችሁብኝ አምባሳደር ማረገን ሰርታችሁኝ ያው እየሰራኋለሁ በጣም አመሰግናለሁ ጀርመን ያላችሁ ጓደኞቼ ሁሉ በላይ ስጦታይ ብለናል በላይ ሁላችሁንም አመሰግናለሁ የራሳችሁ ካለ ፍርሽ ባትሉኝ ሁላችሁንም ወዳችኋለሁ መላለም ላይ ያላችሁ ተከታዮች ነገ ታረኛ ክላስ ትጀምራለሽ አሳስባ ሆኖ ከነ እንት ገባ መረዋው ገብቶኛል አይ ለገብቶኛል ግን ጣሊያኑ ሲያወሩ ግን እጃቸውን በደንብ ያነቃንቃሉ ግን አንቺ ጋር ኦይ ኬቮይ yes አሁን እንደዚህ ነቅነቅነቅነቅ አርግ እንጂ አላለ ኦኬ ከዛ ስቴ ዲሽንዶ ሲ yes yes ተይ ተዶሴ ና ባቢሌ ባቢሌ yes ባቢሌ እኛም እንግዲህ በጣም ነው እናመሰግንሽ ናትዬ እግዚአብሔር ይስጥልን እግዚአብሔር ያክብርልን ይሄን የመሰለ ዝግጅት አዘጋጅተሽ ቤት ስለጋበሽ በጣም ነው እናመሰግናለን እግዚአብሔር ይስጥልን ማዘርንም በጣም ነው እናመሰግናለን እንግዲህ ደግሞ ያው ኬክ አዘጋጅታልናለች ሰብስክራይብ አድርጓቸው የኛ ፋሚሊዎች አደራ የቲክታክ ተከታዮች ስፔሻል እንዳታሳፍሩኝ አትሊስት ከ5000 በላይ ላይክ እንጠብቃለን ከዛ በላይ እንጠብቃለን ቤተሰቦቻችን በጣም ወዳችኋለሁ ማስተርጃውን እግዚአብሔር ያቀል አገራችንን ሰላም ያርግልን አሜን በሰላም እንግባ እንሰማው መጥፎ ያርግልን ልጆቻችንን ያሳድግልን ለዚህ በደስታ በፍቅር ሁሉ እናሳልፈት ቀን ያድርግልን አሜን አገራችን ብዙ ማንስን ሰማች መጥፎ ነገሮች አሉ እሱን ስላላርቆ ደስታውን ሰብስቦ በጤና በፍቅር 2016 እንዳስጀመረን ያስጨርሰን አሜን ማሚቶንም ያሳድግልን አሜን ባባንም ያሳድግልን አሜን አንቺም በሰላም ሀገርሽ መጥተሽ የሰራሽውን ስራ በጣም ደስ ብሎናል እንግዲህ በሰላም ሀገርሽ መጥተሽ ያሳድግልሽ አሜን እኔ መሰለ ግዴታ አደረግሽን በፍሬላይ ታምሪስም እናመሰግንሻለን እኛም በጣም ነው እናመሰግነው አርዲይ እግዚአብሔር ይስጥልን እግዚአብሔር ያክብርልን አንድ አለ ለቲ ወሰደች ወሬ ባንዴ ነይ መጫት ነኝ ያው ቲትሲ ዛሬ ባለለሽ አትመስለኝም እኮ ያትሽ ልጅ ሲዳ ታፋለች ይወቃል እየሰማችሁ ነው ቤት ነው የምታርፉት ምንድነው ያሰሙ ልጅ ያለበስኩ ነበር አድርገም እኔ ጋር ታፋላችሁ ምንም ችግር የለም ቤት ታፋላችሁ ባንዳኑ እየተባለና ብዙ ቦታሽ ማይት ባንዳው ተቀርጧል ይነጋል እንግዲህ የነበረን ቆይታ በጣም አስደሳች አዝናኝ አስተማሪ ደስ የሚል ጊዜ ነው በስንት ጊዜ የሚገኝ ደስታ ነው እንግዲህ ይሄ ናዲያውን በድጋሚ እናመሰግናለን ዛሬ ስለን ዛሬ አክብርልን ሁላችሁንም ዝግጅት ያላችሁ በአጠቃላይ ያለኝን ከባከባችሁ እግዚአብሔር ይስጥልን ከጀርባ ያላችሁ ናብይ እግዚአብሔር ይስጥልን በሰላም ከቤተሰቦችሽ ከልጆችሽ ጋር በሰላም ያገናኘሽ እንወድሻለን
እኔ ወዳችኋለሁ። እዚህ ላይ ተሰናብታ። ስለዚህ ማለት ነው። እዚህ ቤት ያላችሁ ጮክ በሉና ሬዳጊ ፋሚሊ ሰብስክራይብ አድርጓቸው። ሬዳጊ ፋሚሊ ሰብስክራይብ አድርጓቸው። አንቻዋል እናንተ ማጣቻ። ኦኬ ሁላችሁም አድርጓቸው። አርገናል። በጣም ጥሩ። መሰለኝ ናት። ምን ነበር ያልሽው ራክዬ? ምን ነበር ያልሽው? ፍሬድ Subscribe adugu. Fred Dagin subscribe adugu. Fred Dagin subscribe adugu. Thank you. Abrazo sa lakoyaw chu betam betam na masaginan ng katay video Bye bye. Ciao.